Hello everybody, how are you? I'm Ridwan Hussein. As you remember in our previous workers in part 3, we have discussed about type shaping thesis for a written document, how you can use different fonts and different style of writing style. So in our today classes, we are going to see about creating table, how you can create a table, as well as how you can insert a figures in our documents. Kebetulan tu sebab tu kerjanya kita sudah pada dekat seti, wahai hal kami ponti, wanita beres untuk ko sebagai petikan dengan kanjeng lalera, dah boleh tanya si, sana jelah timo style baru baru kamu tu bisa gara-gara kan fajar mengajar lalera, haramu kita berapa kesatih, creating table kami. Tabli wanta barbaadan dokumenti kisan sin suran desu ingar suran desan kanjuru sana walin ilalla nufana turas nin jenna udi tamar kwa cha chachin part serius how to write text stating yang bilo na itan nampar different font uchi alutin desu sifalin yang bilo na itanad dari dammo part 4 lai creating table desu table creating darragal yang bilo na zasar andan nagaru uchi lamayit mokralan bata chammari dammo ፊገርን እንዴት ዶክመንታችን ውስጥ እንጨምራለን የሚለውን እናያለን። በዛ ከኛ ጋር ሆኖ አብረን እያየን እንሄዳለን ማለት ነው። ሶ ዌን ዊ አር ክሬቲንግ ኤ ቴብል ፈርስት ቱ ክሬት ኤ ቴብል ዊ አር ራይት ዲ ፕሮግራም አስ ዩ ኖው ዛት ኢስ ዘ ላት ኢስ ዩዝ ፕሮግራም ፕሮግራም መጻፍ ያስፈልጋል አንድ ነገር ቴብልን ለማስገባት ማለት ነው። ለዛ የምጽፈው እኛ የምናስገባበት ቦታ ሄደን የምንጽፈው ነገርና ኮምፖነንቱ ምን እንደሆነ አብረን እናያለን ማለት ነው። ከናፍ ጋፎ ወንተ ከነበር ሬስኑ ወንተ ሊበርባድ ጅራ ወንተ ኖራ ይገሙ ዶክመንት ኪነት ወንተ ደበለሙ ቀው በርባድ ሰባንቴ ፊ አኮ ማሳካን ዶክመንት ጫልስ ኔሴንስ ሱን እንደኝ ነው። ከናፍ ወንተ ወሰን አሁ ሌላ ላዴ ናችሁ የታቡላር ኮማንድ ኢዝ ዩዝድ ቱ ታይፕ ሴት ቴብል ባይ ዲፎልት ላቴክስ ቴብል አር ድሮው ዊዛውት ሆሪዞንታል ኤንድ ቨርቲካል ላይን ዩ ኒድ ቱ ስፔሲፋይ ኢፍ ዩ ዋንት ዚስ ላይን ድሮውስ latex determine the width of the column and the automatically so asratti gafa document hin de copy effect bar ba nu umon wasati ne chul hala latex niro graphic ana zo table kana nu fasu horizontally vertically alignment of wasati qaba hanaf toko toko ande ba sin bar resu sa nuran e gamu mutu ndo te jiran sana content yon te bar e kamu sana toko kawla male umon ሀል ቶቻሉን ላቴክስ ከና ኮፓይት ከእንታ አይድሮች ለዛ ተመልካቾቻችን አሁን ቴብል ለማስገባ ስንሄድ ቴብሉ ስናስገባ ዲፎልት እዛ ውስጥ ማለት ላቴክስ ሶፍትዌር ውስጥ አረንጅ ይደረጋለ። ይሄ ሆሪዞንታል ለቨርቲካል የምናደርገው በሆሪዞንታል እና ቨርቲካል ላይ ለማስገባት ዳይሬክት ድኛ ነገር ባንተምርበትም እሱ በዲፎልት ያወጣልና ማለት እኛ ኮምፖነንቱ ምንጽፍበትን ፖይንት ብቻ እዛ ውስጥ እናስገባ ችግር የለውም ማለት ነው። ለዛ ይህንን ለመጻፍ ወደ እሱ ስንገባ ሁለት በጣም የሚያስፈልጉ ነገሮች አሉ ማለት ነው። ቴብሉን ለማስገባት መጀመሪያ ላይ ምንድን ነው የምናደርገው? ቢግን ታቡላር እንላለን። ቢግን ታቡላር ማለት ቴብሉን አንሳልን ለማለት እዛ ውስጥ ነው ኮንቴንቱ የምናስገባው። ቢግን ታቡላር ከመጣ መጨረሻ ለምን መኖር አለበት ማለት ነው? ኢንድ ታቡላር መኖር አለበት ማለት ነው። እኛ የምንጽፈው ሁለቱ ነገር እዚህ መሀል መሆን አለበት ማለት ነው። ሶ ከነዋፈ በሬስ ነው ወንትነት በሬስም ዶክመንት ወደ ቦርድ ጌ ሰጋሽ ነገሩ ፖይንት ወተ ለማ ካናቀበል ጥቅም ቢግን ታቡላሪ ከጀኑ ተሰረጠል ጋር ከቢግን ታቡላር ጀኔ ኡማራቲ ሞ ኢንድ ታቡላሪ ነው። ቢግን እንጂ ራና ይሮን ደዩ ኢንድ ዳንት ፎርም ቀበልቹ ሞንት ሲን ራው ከቹ ቀበልኑ ምን ራፈኔቹ ከናፍ ቢግን ታቡላር ጀኒ ዶክመንት ላ ቴክኒክ ያርት በሬስና ኢንድ ታቡላሪ ሞ ፋንድ ፋይቹ ኤርጌ ከስጎነ ይቦነ ሞ ቴብልስ ኢንካፍተኑ ኮሎማኒ የቀባ ሮሜ የቀባ ጀሉሳ ደባሱ ቀብናቹ አንድ ነገር ቴብሉን ለማንሳት ስትፈልጉ ማንሳት የምትፈልጉት ቴብል ምን አይነት ቴብል ነው? ስንት ሮው ነው ያለው? ስንት ኮሎመን ነው ያለው የሚለውን መጀመሪያ ላይ ቼክ እናደርጋለን። ለዛ የምትፈልጉትን ሮው እና የምትፈልጉትን ኮሎመን ኤክስፕሬሽን እያደረግ ትሄዳላችሁ። በት መጀመሪያ ላይ በጣም የሚያስፈልገው ኮሎመኑ ነው ማለት ነው። ኮሎመኑ ሮውን እየጨመርን መሄድ እንችላለን። ኮሎመኑን ግን መጀመሪያ ላይ መጨመር አለብን ማለት ነው። ገልቀበረቴ ኮሎመን ከንቴኛ ኢትሴንስ ሱቀመት ቢግን ታብላር ሪጂን ያስ ከሰፊ ከንትጂው ኮሎመኒ ካን ከኛ ያለ ኮሎመኒ ከሰን ከሰን ይወደሞ ኮሎመኒ ሱኒ ወንትስ ነ ቺከት በሬሰኑ
gara kamitti haa ta'u gara mirgaattis dhumoo walakkaarras ni haa ta'ummoo gara bitaattis ni fasiqu kan jedhu sana ilaalaa deemuu dandeessu kiyaata jechuudha. Akkaataa barreeffama keessas ni bareechuuf malee kuni rakkoo hin qabu akka barbaadanitti barreessuu dandeessu garuu jalqaba irratti maal murteessuun kan keenya dirqama jechuudha. Kolomanii kan keenya baay'ina kolomanii barbaadan sana murteessuun kan keenya barbaadisaadha jechuudha. Where the dot between the curl bracket are replaced by the code defining the colomani. The curl, curly kan keessatti wantoonni seensifnu amma kolomanii keenya kolomanii baay'ina kolomani achi keessatti jiru jechuudha. Wanti nuti asii gadee irraan gadee kan keenya nuti kaannu kolomanii kan keenya meeqa kan ta'e shan ta'uu danda'a, afur ta'uu danda'a, akkaataa baay'ina ta'e inni kaasuu barbaadan sana irratti hundooftan seensiftu jechuudha. So begin tabular jennee bakka kana irratti number of kolomanii gochuu barbaadan shan taanaan kan shanan isaa jechuudha. Lakkoofsaan osoo hin taane koodii irratti waliin barreessaa deemee ilaalaa jechuudha. Kunis asirratti ilaaltanu for left alignmentii gara bitaa keessan irratti inni kan keessan kana teebilii kaaftan sana gara bitaatti wanti isiniin kaa'amu gidduu oddoo karlii kanaatti wanti isin barreessan yoo kana keessa goote ta'e asirraan gara bitaarraan wanti barreessan gara bitaatti si keessi akka isin taa'u kan inni godhudha jechuudha. Gara bitaatti barreeffamni isin barreessan gara bitaatti yoo isin immoo arrii gootani gara raayiti gara fuulduraatti gara mirgaatti kan jiru yoo isin immoo sii gootani as gidduutti seentarii wanti isin barreessanuuf seentarii irraa kan isin taa'u godha jechuudha. Kun immoo asirratti argina pirakaa laayimaniidha bukkeef bukkees keessan irratti akka isin cufuuf wanti isin barreessan teebiliin keessan akka cufamuuf barbaadnaan kana gootu. Horizontal alignmentiin immoo H line jedhamee jira inni immoo ittiin fayyadu. Lazzaa nisufuun nagar lamisaalee biggin taabulaar bilan izii maallaa nisufuu lamisaalee chiinyaa minnaarra kahuna left alignment left no L no maana control plus L minnaarra kahuna L luun no miyaamataa L luun mindinoo nisufuun nagar left line bu'aalaa maana inni dookumantuu si gabtaashe nisufu nisufuun nagar wada left shift yaadagaa maana. አር ደሞ ምታረጉት ከሆነ እዚህ ማለ አር ምከቱ ከሆነ ምንድነው ወደ ራይት ይጠጋል ማለት ነው ወደ ፊት ለፊት ይጠጋል። ሲ ደሞ ምታረጉ ደሞ ሴንተር ላይ ንጹህ ነገር ሴንተር ላይ ይሆናል ማለት ነው። ይሄኛው እዚህ ደሞ ቨርቲካል ላይኑ ደሞ ይሄኛው ምንድነው ጎን በጎንዎች መዝጋት ምፈልጉ ከሆነ ቴብላችሁ ከፈለጋችሁ መዝጋት ትችላላችሁ ጎን በጎን ወይ ደሞ መተው ትችላላችሁ ለዛ ሱ ነው የሚይዘው ማለት ነው። ከዛ ቀጥሎ the table data flows begin command ቅድም አለና ብለናል። ከዛ end ደግሞ እንጨምር end is placed between column and እኛ አምስት column ካለን columnዎቹ ምናያይዝበት end እችኛዋን ማለት ነው። እችኛዋን ሳይን ማል ላይ ያስገባን ይላል። ከዛ ቀጥሎ እንደዚህ ደግሞ double slash ዝላም እንጠቀመው ደግሞ ምን ማለት double slash አረግን ማለት ወደ ኋላ ተመለስ ማለት ወይ ደግሞ enter አዲስ row ጨመርን ማለት ነው። አዲስ ሮው ለመጨመር ስንፈልግ ደብል ስላሽ እናረጋለን። ከዛ ኤች ላይ ደግሞ ሆሪዞንታል ላይ ከስር ለማስመር እያሰመራችሁ መሄድ የምፈልጉ ከሆነ አንድ ባንድ ይዘጋችሁ መሄድ የምፈልጉ ከሆነ ቴብሉን ኤች ላይን እንጨምርበታለን። አብረን ፕራክቲስ እናረጋለን። ይሄኛው ቴዎሪ ነው። ሲ ላይን ፍሮም 1 ቱ 2 ኢንሰርትስ ፓርሻል ሆሪዞንታል ላይ ቢትዊን ኮለማ ኤንድ ኮለማ 2። ለምሳሌ ሲ ላይን ደግሞ ማድረግ የምፈልጉ ከሆነ እናንተስ ለምሳሌ 3 ኮለማ ቢኖራችሁና ኮሎመን 1 እና 2 አንድ ላይ መስጋት የሚፈልጉ ከሆነ ሲ ላይን ታረጋለች። አንድ እስከ 2 ያለው አንድ ላይ አርግልኝና ሶስተኛው ለብቻ ተው ማለት ነው። ከዛ በላይ ማድረግ ትችላላችሁ። መጨረሻ ላይ በሚድሩም ይዘጋው ኢንድ ታብላ በኢንድ ታብላ ይዘጋል ማለት ነው። ከና ፈሰረቲ ቴብሊ ጋር ከሰን ሮው ከሰን ወልቀቱ ይዘን በባደን ዶክመንት በሬሰን ከየት ማለኝ እንዴ ጋናን ግዱ ግዱ አንበረሰን እንዴ ከሰን ሲንሳደም ዶቹ ለዛ ደበለታን ሞሰረቲ ዮሞ ሮው ሃራት ደዴ ጉበር ባደን አደጉ በርባናን ነው ባክስላሽ አለሞ ባክስላሽ የሰንተና ጥጡ እርደልታኒ ሞ ጀለሰረሩ በርባደኒ ወንት ሰጩፍተኒ አማስ ሞ ላይን አራቲ በርባናን ኤች ላይን የተኒ ባክስላሽ ጎተኒ ኤች ላይን የተኒ በሬሱ ማልሲን ጎልጋው ሳተሰተ ሆሪዞንታል ላይን ከም ጌሰ ጀለሰረራይቹ ሲ ላይን ካን ትጀኑ ሞ ፍሮም 1 ቱ 2 ባኒ ሞ እንዱ ኮሎማኒ ፈቅኛ ሰዲቀ ብሎቴ ኮሎማኒ ሰደቀብን ጌሰ ተኮፋ ለመፋን አከኒ ሞ ሰራራው ልፈካላስ ኒ ጎዴ ሰለፋ ደስ ሚባሱ ወርባደን ሲላይ እንደቱ ኡመረተሞ ኢንድ ታብላር ያንቱ ወይቱ ኩን ሐለቲን ቴብሊን ከኔ ባሬ ሆን ፋይን አገር ሲሱ እቱ ቴብሊን ከኔ ሐለ ከኔ ባሬ ሆን ማለት ፕራክሲ ጎ ነው ፈከኛ ፕራክሲ ቶኮ ባሬ ዝነ ሐለ ከኔ ወንቶ ተና ፈየደ መከንዱ ወልላላቹ ሶ ሐዘ ኤግዛምፕል ኤግዛምፕል ኦፍ ታብላር ኮድ ኤንድ ኢትስ ሪዛልቲንግ ቴብል ሌት አስ ሲ ቢግን ታብላር
tabular jennee asirratti kun vertical alignment yoo asirratti argaa inni dheeraan keessa gadi bahee kun vertical alignment dha. Warri gidduu gidduu jirtu kun immoo left alignment gara bitaarraan haa godhiidha gidduu gidduu irratti. Amma roo meeqa qaba jechuudha kuni? Roo lama. Tokko lama warri dheeraa gidduu jiran kun maal inni jechuudha? Jarri wanta sana lama roo lama gargar baasan jechuudha. Roo tokko faa roo lama faa gadi dheeraa. Fakkeenyaaf appel enda giriin wanti dookumantiitti barreessaa jiru appel enda giriinii gidduu kan endee goone gidduu nuukiin istiroobeerii enda reet gidduu irratti endee qabne baakislaashiin sin argaatan immoo akka inni saraa haaraa irratti hunduu deebi'u taasisa jechuudha baakislaash enna indi taabulaa dhuma irratti indi taabulaa kanaafi gidduu mo'ichi laayinii sii laayinii gashiin ilaallaa jechuudha iziigaa bigin taabulaa bilan iziigaa maallaa tinnish hunuu yaalluut elloch leeft alaayimanti naachuu. ሌፍት ወደ ግራ አስጠግቶ የሚያሳዩ ማለት ነው። እነዚህ ረጅሞቹ ደግሞ ቨርቲካል ላይን ናቸው። ሁለቱም ኮሎሞኖች የሚለዩልን ማለት ነው። ሁለት ኮሎመን ነው የሚኖረን። ለዛ ሁለቱም ኮሎሞኖች ለመለየት እንጠቀመው ማለት ነው። ቨርቲካል ላይን ነው የሚባሉት። እዚህ ጋር ደግሞ መሀል ላይ ያለችው ኤንድ ኤንድ እዚህ ጋር ደግሞ የምታዩት ምንድን ነው የሚያደርገው ማለት ነው። ሁለቱን አንድ ላይ አያይዘንላ ማለት ነው። እሱም ነው ሁለት ባክስላሽ ደግሞ ወደ አዲስ መስመር እንዲመለስ ያደርግልናል ማለት ነው። መጨረሻ ላይ ኢንድ ታብላ ለምሳሌ እኛን ወደ ላቴክሳችን አድርሰን እናያለን ማለት ነው። ኤክስፕሬሽን እዚህ ጋር መጻፍ እንችላለን። ከመጻፍ ይልቅ ኮፒ ባረግ እዚህ አዲስ መስመር ላይ መተን ቴብል አርት ለምናደርግ ምንም አያስፈልግም። እዚህ ላይ ከፈለግን ምን ማድረግ እንችላለን? ሀስ እንደ እንትን እንድትይዙት መጻፍ እንችላለን። ለምሳሌ ይህን ቴብል ለማስገባት የሚፈልጉ ከሆነ ባክ ስላሽ አድርጋችሁ ምንም ብላቸው ምጽፉ ቢግን ብለን እንጽፋለን። ቢግን ስንል እዚህ ጋር ምንድነው የሚያወጣው? ቢግር የምትለውን ከስር ያወጣል። አኮምት ቢግን ጀልቀም ኒ ደልቀቡ አንዴቢ ኦማዛቲ ቢግን ጀደዩን ፊደው እንደጂ ሰረት ክሊክ ወተኒ ቢግን ይማል በርባድስ ታቡላሪ አንቴ ቴብል አንቴ በርባድስ ታቡላር ጋር እንደተ እንዳት መስረቲ ሰለፋረት ቢግን ታቢ ቴብል ታቡላር ከሚጠል ግን ሶስተኛ ላይ ቢግን ታቡላር የምትለውን ታወጣለች። ቢግን ታቡላር ስንል የሆነ ካርል ብራኬት ያመጣልችኛ ማለት ነው። ካርል ብራኬትን የሚያመጣው ኢንድ ታቡላር ደግሞ ከስር ያመጣል ማለት ነው። ረገንሰቲ ቢግን ታብላር ጀኔ ካርሊ ሉዋኑ ፍደ ካርሊ ካን ከየት ማልጎ ነው አላይመንቲን ትጎኑ ከዚህ አላይመንት ሲን ቦታ ነው ቨርቲካል አላይመንቲ ወንት ሳን ጋር ስኒ ባስ ጎቹ ጋር አስረጥፍ ተኔ ሺፍት ፕላስ ባክ ስላሽ ጎታ ነው ሺፍት ጎታ ነው ባክ ስላሽ ትራይሩ ኮምፒውተር ከሰን ረጋ ፍጥጣ ነው ማለት ነው። ከዚህ ሲኒ ሰነ ቦዳ ሌፍቲ ካን ከሰን ነው ሲኒ ሌፍቲ ከዚህ በርባች ሰንታና ሌፍቲ ኤክስፕሬሽን ከሰን ካንዚ ሌፍቲ ሲኒ ፍዱ ኤሊ ዮኪ ሌፍት አላይመንት ካንዚ ሊ ከነ ቹ ስሞል ኤሊ ከሰን በሬስ ቹ ስሞል ኤሊ ኩነ ስሞል ኤሊ ለማለ ዋን ሲንጀር ከማማ ሲንጀር ኢራ ቨርቲካል አላይመንት ሺፍት ፕላስ ባክ ስላሽ ጋር ተጠጠኑ ማለት ነው። ከተናስ ሊ ከነ ሲንግል ዱሲን አድርገን ነው ኩሞ ሌፍት ኢዳ አማስ ማልጎና ኮሎመኒ ተቆ ጃር ኢራ አማስ ትጮፍ ነው ማልጎና አማስ አሰራት ጋር ሆ አስለይተ ነው አሰራት ትጮፍ ነው ኢራ ቹ አማስ ሙሐምብራ ሌፍት አላይመንት ኤል ስሞል ቱቱ አማስ ትጮፍ ቱቹ አማ ኮሎመኒ ይልቀምና ኮሎመኒ ለሞ ያባቹ ኮሎመኒ ለም ሌፍት አላይመንት ገረቢት አትልክ ሉቲያ ከና በሬስ ጉድ ኤም በሬስ ዲጂረላላ ገረቢት አትስ ገረብር ጋትስ እቹ አሁን እዚህ ላይ ምን የሚያረግነው ኮሎመን ክሬት ይያረግል ነው። ለምሳሌ ቢግን ታውላር ብለን እዚህ ጋር ምትለው እነዚህ ቨርቲካል አላይመንቶች ናቸው። እነዚህ ቀጥ ያሉት መስመሮች ቨርቲካል አላይመንት ናቸው። ሲ ሺፍት ፕላስ ባክ ስላሽ ዋን ስትነኩ እንደዚህ አይነት ሞድ ያመጣላችኋል ማለት ነው። ከዛ መሀል ላይ ኤል ስሞል ነው የነካሁት። አሁንም ባክስ ቨርቲካል አላይመንት አደረኩኝ። ከዛ ኤል ስሞል እኔ አሁን ሁለት ኮሎመን ክሬት እያደረኩ ስለሆነ ነው ይሄኛውን ያደረኩት ማለት ነው። ሁለቱም ብቻ እያደረኩ ነው። ለዛ ይህንን ቢግን ታቡላር ብዬ ይችኛውን ካረኩኝ ኢንድ ታቡላር ይመጣል። አሁን እዚህ ላይ ምንድን ነው የሚሰጠኝ ማለት ነው? ሁለት ኮሎመን ያሳየኛል ማለት ነው። ሁለት ኮሎመን ለምሳሌ ይህኛውን ሂዳችሁ ከፈለጋችሁ ራም ቢታደረጉት ኖርማሊ እኔ ሌፍት የምችለውን ብቻ እንደዚህ ነው ያደረኩት። ሂዳችሁ እጅም ራን ብታደረጉት እዛ እዚህ ጋር መጣችሁ ራን የሚያኝ ሪዛልት ምንድን ነው የሚሆነው? አላወጣም። ኦኬ ችግር የለው። ፖይንቶቹን እዛ ውስጥ አፕላይ ስላደረግ ነው። ለምሳሌ ቢግን ታብላ ብለን ሌፍት ብለናል። ምንና ምን እስኪ ሬድ ኤንድ መንካት አለባቸው። ሬድ ኤንድ ዋይት ጨረስን። ሬድ ኤንድ ዋይት ከዛ ምንድን ነው የሚደረገው? ባክስ ደብል ስላሽ እናደርጋለን።
ደብስልስላችሁ ወደ አዲስ መስመር እንዲመለስ ነው ማለት ነው ኤክስፕሬሽኑ። ከዛ ራን ታደርጋላችሁ ኤክስፕሬሽኑን ፕራክቲስ እያደረግን ለመሄድ ማለት ነው። እዚህ ጋር እያቸዋል እንዴት ብሎ እንዳያወጣ ሬድ ኤንድ ዋይት ብሎ እነዚህ ዳርዳር ላይ ያሉ ሁለቱ ቨርቲካል አላይመንቶች ናቸው። ጎን በጎን የሚያስቀምጠው ማለት ነው። ቨርቲካል አላይመንት ነው የምንለው፣ ጎን በጎን የሚያስቀምጠው። ከዛ ሬድ እዚህ ጋር መጣ፣ ዋይት እዚህ ጋር መጣ። ስንት ኮለመን ያለው? አንድ ሁለት ኮለመን ነው። ሬድ ያለው እና ዋይት የያዘው ኮለመን ናቸው ማለት ነው። ከዛ ቀጥሎ ያለው ለምሳሌ እንደዚህ ካረኩና ሌላ መጨመር የምፈልግ ከሆነ ምን አደርጋለሁ? ወደዚህ መለስ እና ባክስላሽ። አሁን ደግሞ ብላክ ኤንድ ብላክ ኤንድ መንካት ግዴታ ነው ብያቸዋለሁ። ኤንድ ብላክ ኤንድ ኦሬንጅ ኦሬንጅ ዘን ራን እየጨመረ ይሄዳል ማለት ነው። ሬድ ኤንድ ዋይት ብላክ ኤንድ ኦሬንጅ ፈኬኛ አምስት ትረበሉ ጋር ባክስላሽ ያለው ጥቅሜ አዴ ቤተን ዋይት ኤንድ ኤንድ ቲያጥቁ ቀብዱ እስሚ ሌላ ኤንድ ቲ ፐርባደን ሲና ማለት ቲያጥቁ ቀብዱ ዋይት ኤንድ ሬድ አስዴ ቤት ሰደፋ ረተምስ ጋር ፈሌን ራንጎ ተትስኒ ደብላለ መስናው ከዚህ በርባደን ገሩ አከነ ጎደት ዴቡ ፊ ባክስ ላሽ ከየደማ ደንት ሀለከኒን ቴብሊ ጎሰከናቲ ጎቾሊ አስራ ማድላላ አላይመንትን ፈየደም ሌፍት አላይመንት በሬፈውን ከነከሰት ኩኒ ገር ሌፍት አላይመንት ቹ ቨርቲካል አላይመንት ቶ ረጅረን ሰነከሳ ጋራቢታት ሲቄ ይላችሁ ኩን ጋራቢታት ሲቄ ኩን ኤክስፕሬሽኒ ቶኮዮቴ ቴብሊ ከኛ ቶኮቴ ቴብሊ ከ ጎሰብራ ሙሙኒ አስማረት ከርመነዩ ማርሳ ጅጅራ ሲከነ ኮፎ ኮፒ ወዴ ፈያሳ ኮፒ ጎና አሁን ኮፒ ያደረኩ ነው። ሌላው ደግሞ ሌፍት እና ራይቱን ለማሳየት ማለት ነው። ይሄኛው እንደዛ ይቀመጥ። እዚህ ጋር መጣ ለምሳሌ ኒው ፔጅ ላድርገው እና ኒው ፔጅ አንድ ላይ እንዳይሆንባቸው ማለት ነው። ወይም ደግሞ ችግር የለውም ቢሆንም ኒው ፔጅ ላድርግ እና እዚህ ጋር ቴስት ላድርግ። ስለ ቴስት ሆኑ ስለ ሌፍት ረንዲ ከነገረ ባለት ጅራ ገራ ራይት ራይት መሀል ላይ ያለችዋን ራይት ብቻ ማድረግ ያለች ራይት ገራ ራይት የች ቅድም እዚህ ጋር ሌፍት ሌፍት ናቸው፣ ጽፈታቸው አንድ ናቸው። ግን አላይመንቱ ወዴት በኩል ይሁን የሚለውን ሬፍት እና ራይቱን ለማሳየት ነው ማለት ነው። ገራ ምርጋፍ ገራ ቢዛ ተው ስተገዲዙ ወደ ራንጀቱ መሰራ ራን ጋር ዱፍተኑ ስለላላ ገራ ቢታ ተሰጅሩ ሬድ ብላክ ዋይት እንደነ ነው። ገራት ዲቱ ሌፍት አላይመንት ወደዚህ ተጠጥቶ ነው ያሉት ማለት ነው። አሁን እዚህ ደግሞ ራይት ሳደርገው ይህ ደግሞ ወዴት ነው ሄደው? ወደ ፊት ለፊት ነው የሚጠጋው ማለት ነው። ሬድ የምትለዋል ጽፈቶቹ ወደ ፊት ለፊት ነው የሄዱት ማለት ነው። ሶ አሁንም ሄዳችሁ ችኛውን ደግሞ ኒው ፔጅ አድርጌ ለምሳሌ ላሳያችሁ። ኒው ፔጅ አድርጌ አሁንም ሶስተኛ አድርጌ ይሄኛው ቅድም ኮፒ ያደረኩትን ፔስት ላድርግበት እና አሁን ደግሞ ምንድን ነው የማደርገው ቺ ሌፍት ሌፍት የምትለውን አጥፍቼ ሴንተር ላ ሲ ሲ ሲ ስሞል ስሞል ሲ ትራካላችሁ ጫጢቃ ጋር ስጥጥነ ስለቲ አከስቦታኒ በሪፈምኒ ካውል ኡልፋካታ የሰቲ ጋራ ማንሳ ቢግን ታብላር ትንጀት ይዞ ቆፈረቲ ሌፍት ራይት ሲያሙሞ ሴንተር ጎነች ሰለፋለት ነው ሴንተሪ ራንጎቱ ሪዛልት ሳላ ጣምላላ ሰለንሳ ኡልፋን ሲተገሲስ ጋፈ ሌፍት አላይመንት ሌፍት ሌፍት ጎተን ገራ ቢታክሲ ቄጅራ በሪፈሞኖ ሪኩነ ስለታ ቢደንኩኒ ጋር ቢታክሲ ቄጅራ አሰረቲ ሰገሲሳ ጋፈ ራይት ጎኑሞ ገርፉ ድራክሲ ቄራጭ ቢቱ ራይት አላይመንትስ ሴንተር ጋር ጎኑ መባሪ ፈምጪ ጋር ወለካረስ ይፈራል እሮባዬ ባሪ ፈምጪ ከሚጋር ጋርም ዶክመንቶ ተደዳቆ ፔሱፊ ጋፈን ሴንተር ይረ ኦልች ነጭ ኩን ሐለከሚን አከቲ በሬሱን ከነገር ሲሱላችሁ ሐለከሚን አከቲ በሬሱኑ ራይት ሌፍት ሴንተር ከብት ጎነ ከንጀር ሰና ሴንተር ጋር ሲሱፈች አመር ግን እንደተየ ከምፈየ ደምላሉ ሰደዛ ከነገሰራ በሌሴ ሴንተሪ ቆፈ ፈግደኔ ዋን ተብራ ሴንተር ገሲስ እርጊያማ ሴንተር ሌፍቲ ፍራይስ አድባስ ተሚበተኒ ቦዳ አሁ ማልጎና ኤች ላይን ሲ ላይን ከምት ሴንስ ነካን ይሳል አላችሁ ኤች ላይን ለቹኒ ሆሪዞንታል ላይን ጀሰሩ አማ ሪዛልቲ ከና ዮራ ቦታ ይላልተኒ ሪዛልቲ ከና ራን ቦታ ይላልተኒ ባሌ ፈምከኛማ ሰራራኔንጂ ኖርማሊ ማለት ይወርባዳ ከስካውን እንደሱ ይወፈደከ ሰንደሞ ጀረሰው ሆሪዞንታል ላይን ጎቹ ይወርባደኒ ኤች ላይን ትረበል ይሄኛው ከፈለጋችሁ እንደዚህ ማስቀመጥ ይችላልላችሁ። ወይ ደግሞ ይሄኛው ደግሞ ማይመቻችሁ ከሆነ
ከስር ማስመር እንችላለን። እሱን ደግሞ ለማድረግ ምን ታደርጋላችሁ? ዶክመንቱ ጋር ትሄዱና ለምሳሌ ሬድ ኤንድ ዋይት የምትለዋን እዚች ማል ገብታችሁ ባክ ስላሽ ኤች ላይ ትላላችሁ። ባክ ስላሽ ኤች ላይ አሁን እዚህ ጋር መታችሁ አጥፍተኒ ባክ ስላሽ ኤች ላይ አማስ ማራት ልፍተኒ ከባክ ስላሽ እንጀራ አሰረት ባክ ስላሽ የተኔ ኤች ላይ ኤች ላይ ይሄደች ስላሽ ስራት በዋስ እና ልግተኒ ከነፋካ ታማ ከነሱ ስለየር ካምና ሞ ኤች ላይ ነድ ግት ደበል ይቦሎ ማከምታ ካንዴ ወለ ይላላችሁ ቅድም የኛው ነው መስለው አሁን ደሞ ኤች ላይ እንጨምርበታለሁ እስኪ ራን አድርገን ራን ሪዛልቱን ስናየው አያችሁ እንዴት እንደሚያርግ ከስር ሆሪዞንታሉን ይሰብርልናል ማለት ነው። የኛው ሁለት ኮለመን ነው ሶስት ሮው ነው ያለው ማለት ነው። እናንተ የፈለጋችሁትን ያህል ማድረግ ትችላላችሁ ማለት ነው። የኛው ኤክስፕሬሽን ሆኖ ማለት ነው እንደፈለጋችሁ ማድረግ ትችላላችሁ። ይሄ የምንድነው የሚገልጸው ሆሪዞንታል ላይን። አሁን ከዚህስ ምንድነው ያየነው ቨርቲካል አላይመንት እንዴት ነው የሚያደርገው? ሆሪዞንታል ኤንድ ኤች ላይን አይተናል። ኮለመን አላይመንቶቹን ሌፍት ራይት ሴንተር አይተናል ማለት ነው። አሁን ምንድን ነው የሚቀረው? ከዚህ ውስጥ ከቅድም ካወራነው ውስጥ ምንድን ነው የሚቀረው? አሁን ደግሞ ሲ ላይን ብቻ ነው የቀረነው። ሲ ላይን ኤክስፕሬሽኖቹን ሲ ላይን እንዴት እናደርጋለን የሚለውን ኤክስፕሬሽን ማስቀመጥ እንችላለን ማለት ነው። ሲ ላይኑን እንደፈለጋችሁ ኤክስፕሬሽኑን ማስገባት ትችላላችሁ። ለምሳሌ መስመሮቹ እንዲመሳሰልላችሁ ከፈለጋችሁ አንድ መስመር ወጥ እንዲሆንላችሁ ማለት ነው። ሁለቱን የያዘው መስመር ወጥ እንዲሆንላችሁ የምትፈልጉ ከሆነ ሲ ላይን ማስገባት ነው ማለት ነው። ሶ እዚህ ጋር እንሂድና ምጽፈው ጋር እንሂድና ለምሳሌ እኛ ኤች ላይን ከዚህ ጋር ፒች ኤክስፕሬሽኑ እዚህ ያጣና ሲ ላይን ሲ ላይን ሲ ላይን ስንል እሱ ራሱ ያመጣል። ከዛ እዚህ ላይ የትኛው ነው የምትፈልጉት? ፍሮም ከየት ጀምሮ እስከ የት ነው ወጥ እንዲሆንላችሁ የምትፈልጉት? ከአንድ እስከ አንድ ልበለው እስከ ከአንድ እስከ አንድ ኤች ላይን አስገባው። እዛ ምን እንደሚሆን አያቸው። ኤክስፕሬሽኑ ይቆርጠዋል ማለት ነው። ያን ነገር ሁለቱን ተመሳሳይ አድርግልን ነው ኤክስፕሬሽኑ እዛ ያሉትን እንዲመሳሰሉልን አድርጎ ማለት ነው። ይችኛው ኤች ላይን ይጠፋል፣ ኤክስፕሬሽኑ ተመሳሳይ እንዲሆንልን ማለት ነው ማለት ነው። ኤክስፕሬሽኑ ለምሳሌ ደግሞ ራይት እንደ ሴንተሩን አንድ ላይ መጠቀም ትችላላችሁ። ይችኛውን ኮፒ አድርጌ ላሳያቸዋል ከና ለማንሳ ስለ ሌፍት ራይት ጉላው ለምን ለማንሳው ልፋና ተኮራይ ተኮ ሌፍት ተይ ኤክስፕሬሽን ለማውጣት ነው ፈይደም እንደኛ ኢንድ ታብላርና ቢግን ታብላር ትኛ ፔስት እዚህ ጋር አድርግና ቢግን ታብላር ራይት ኤንድ ሌፍት ነው። የመጀመሪያው ራይት ይሆናል፣ ቀጥሎ ያለው ደግሞ ሴንተር ይሆናል ማለት ነው። አላይመንቱ አፕል የምትለው ወደ ራይት በኩል ልንጻፈው፣ ቀጥሎ ግሪን የምለው ደግሞ ወደ ሴንተር ነው ተረጋግቶ ልንጻፈው ማለት ነው። ከዛችኛው ለምሳሌ ራን አድርገን ብናይ ሪዛልቱ እንደዚህ አይነት ይሆናል ማለት ነው። ለምሳሌ አፕል ግሪን ስትሮቤሪ ብቻ የምትለውን ብቻ ኤክስፕሬሽን ኤች ላይን ያደርግልና ሬድ የምለውን ምንድን ነው የሚያደርገው? ሲ ላይን ያደርግልን ማለት ነው። ኤክስፕሬሽን እዚህ ጋር ስንመለከት እዚህ ጋር መታችሁ ስታዩ ስትሮቤሪ ኤንድ ሬድ የምትለውን ሲ ላይን ዋን ቱ ዋን ስለተባለ የሲ ላይንን እንዲይዝልን የተፈለገው ስትሮቤሪ የምትለውን ብቻ ነው ማለት ነው። ለዛ ስትሮቤሪ ስም ምን አደረገ ማለት ነው? አሰመረ ማለት ነው። የምንፈልጉ ደግሞ እችኛው ዋን ቱ ቱ ምታል። ለምሳሌ ዋን ቱ ዋን ነው ቶኮ ካሲ ጋር ቶኮ የሚለው ቱ አድርጎ እስኪ ዋን ቱ ቱ እንቀይራት እስኪ ዋን ቱ ቱ ምንድን ነው የሚሆነው? ሁለቱን ያሰምራል ማለት ነው። አንዱን ብቻ ቆርጣችሁ ማውጣት የምንፈልጉ ከሆነ በሲ ላይን አንድ ሲ ዋን ቱ ዋን ሲል ስትሮቤሪ፣ ሲ ዋን ቱ ዋን ቱ ቱ ሲሆን ቱ ሲሆን ደግሞ ሁለቱን አንድ ላይ አጠቃለው ያስቀምጣል ማለት ነው። ይሄኛው እንዴት ቴብል ክሬት እናደርጋለን የሚለውን ለማሳየት ነው ማለት ነው። ይሄኛው ለሁለት ነው። ሁለት ለምሳሌ ቱ ሮውስ ነው አሁን ያሳያችሁ። ለምሳሌ እስኪ ብዙ ሆኖ እንዴት እናስገባለን የሚለውን አንድ ላሳያችሁ። ለምሳሌ ጋፈ ባይ ቴብሊ ኮሎመን ጃው ኢንቶር በቀቡስ ተገርሲሴ ሰርባ መቲ ዋትን በሬስ ነው ጥሩ አከብቲ በሬስ ነው ካንጀሮ ሊላላችሁ። ሶ ቱ ራይት ቱ ክሬት ቴብል ፈርስት ዊ ካን ራይት ባክ ስላሽ እንጽፋለን። እችኛውን ባክ ስላሽ አጣምን በኋላ ምንድን ነው የምንለው? ማጀና ቢግን። ቢግን ስንል ራሱ ያመጣል። ቢግን እዚች ነው መጨረሻ ላይ መጣለች። ቢግን ሄዷን ክሊክ ሳረግ እዛ ምጽፍበት ቦታ ያመጣል። ወንተ በከት በሬ ምንድን ነው የምንለው? ታቡላር። ታቡላር ስል T
ቲ ራሱ ስነካሱ ታቡላር የምትለውን አመጣለሁ። እዚህ ጋር ክሊክ ማድረግ ትችላላችሁ። መጽሐፍ ራሱ አያስፈልግም። በሬሱስ በርባቸው ስለትካለት ያ ገዝ ብግን ታቡላር የነ በካን ጋፍ ገኙ ኮለመኒ በርባድ ፈቴኛ ኮለመኒ በርባድ ጋፊ ብረረት ማሎቹ እንደንዳ የበርባች ሳቴ ቨርቲካል ላይመንቲ ቨርቲካል ላይመንቲዎቹ ሞ ፈቴኛስ ሺፍቲ ዳፊ ባክ ስላሺ ጥኑ ሺፍቲ ባክ ስላሺ ወድኩ ጋፍ አጥኑ ቨርቲካል ላይመንቲ ነው ፍደጭ ሺፍት እና ባክ ስላሺ ስነካ ቨርቲካል ላይመንቲ ነው ያመጣ። ከዛ ምንድነው የምናደርገው? ለምሳሌ እኔ መጻፍ ዶክመንቴ ሴንተር ላይ እንዲሆንልኝ ስለሚፈልግ ሲሲ ብቻ አርጌ ሰራለሁ። ለምሳሌ ሲ አንድ ስሞል ሲ አይገችኛል ባት አሁን ቨርቲካል አላይመንት ሁለት ኮለመን ሆኗል። አሁንም ማላ እንደ መስመሮች ያሉት አላይመንቶች ናቸው። አንድ ኮለመን ከሌላ ኮለመን እንዲለዩ ናቸው ማለት ነው። እንደ ቨርቲካል ኮለመን ያሉት እነሱ መለያያ ነው ማለት ነው። ከናፍ ወራ ከቨርቲካል ቨርቲካል መስመሮ ምጅራም ኩኒ ገርገር ባሱ ኮለመኒ አማ ኮለመኒ ሰደፋን ጎዳራ ኮለመኒ ሰደፋ ሰዲ አማስ ቨርቲካል አላይመንት ኮለመኒ አፍራፋ ቨርቲካል አላይመንት ኮለመኒ ሸነፋ ቨርቲካል አላይመንት ኮለመኒ ሸነፋ ቨርቲካል አላይመንት ኮለመኒ የገባ ተወቆ ለማሳዲ አፉ ሸን ጃ ኮለመኒ ጃ አንቀባጭ ኮለመኒ ጃ አከና ኡም በርባዲት ዋበሬሱ ያደረገ ከናፍ ሞጋፍ ካን ዲጠይጋን አዴብት በርቦዳቲ ወንተ በሬሰ ዶክመንት ጊዜ ሰንተ ዲከሽን በሬሰቱ እዚ ጋር ምንድነው ጽፎ መጻፍ እንፈልግ። ለምሳሌ መጻፍ እንፈልገው ከሆነ ነምበር ለምሳሌ ነምበር ኤን ኦብጄ ኤንድ 6 መሆን አለበት የኛው ማን ኤክስፕሬሽን ወይ ደግሞ በሲ ላይ ማገናኘት አለበት ማለት ነምበር ተራ ቁጥር ኔም ከዛ በኤንድ ነው የሚያያዘው ኤንድ ነምበር ኔም ኤጅ 3 ነው ኤንድ አሁን እናያያዛለን 3 ነምበር ኔም ኤጅ ብለናል ፕሌስ አሁንም ኤንድ ነው 1 2 3 4 ፖይንት አሁንም እናያይዛለን ወልቀስ ሰደንቱ መጨረሻ ላይ ደግሞ ራንክ እንበልስ ራንክ ኤኒ ኤክስፕሬሽን 6 ነው ነምበር ኤንድ ኔም ኤንድ ኤጅ ኤንድ ፕሌስ ኤንድ ፖይንት ኤንድ ራንክ 6 ነው። ከዛ ኤች ላይ ማ ከስር እንዲያሰምርልኝ ማለት ጀርባ ከናሰሩ ኤች ላይን ብለንስ ያመጣል። ከዛ እዚህ ጋር ግን የረሳሁት ምን ማድረግ አለብን? ሁለት ባክስላሽ ማስቀመጥ አለብን ማለት ባክስላሽ ለማካውንት ከመጣጭ አሲር ውስጥ እየሰራ ረሃራ ረጥሞ ነምበር 1 ለኮስቶኮቹ ኤንድ ትላላችሁ ኤንድ ኔም ብሩክ ፎር ኤግዛምፕል ብሩክ ኤንድ ትላላችሁ ኤጁ የስ 15 እንዴ ወንጂኛ እንዴ ማለለበት እድሜ 15 እንዴ ትላላችሁ ከዛ ምን ፕሌስ መቱ ኤንድ ፖይንት 88 ኤንድ ራንክ ሰርች ፎር ኤግዛምፕል ዘን ዩ ካን ቴክ ባክስላሽ ተነካላችሁ ይሄኛው ኤክስፕሬሽን አስገባን እዛ እስኪ ራን አድርገን ይሄ ከሌለው ያወጣል አለ ደግሞ እናስ እየሰራተን ነው ባሴሩ ሉካዚስ ነምበር ኔም ኤጅ ፕሌስ ፖይንት ራንክ 1 ብሩክ 50 መቱ 83 እንደፈለጋችሁ አድርጋችሁ አሁን እዚህ ላይ ያሉት ሁሉ በፈለጋችሁት ሞድ ማዘጋጀት ይችላሉ። እንዴት ደስ ያላችሁት ሞድ ይያያችሁ ማለት ነው። ከናፍ ሀለስ ናወቱን ሀለስ ከምዱ ጋር ያና እንዴት ተላልተኒ ቴብል ከሰን ክሬድ ወጥቶ እንደዚህ ካራንት ኤቭሪቲንግ ክሬድ ብለኑ ካራንት ሄድ ድንጅራ ወሮዳን ሄድ ድንጅራ ሰነከሳ ዩሮብራ ራቲስ ኒማንካ ክላሲክ ራራቲ ቴብል ባይ ወጣታ ያራቲሳቴ ሞ ካብራ ራፈኬኛፊ ኤክሰል ረትካስተኒ ዮካኑ ማይክሮሶፍት ወርድ ረትካስተኒ ከለቲ ማንጋ ፕሮግራሚ ሰጅጅሬ ጋላቴ ሲራ አከምት ፊዱ እንዳ ካንደሩ ዩሮብራ ኦደሬስ ኒሃጋ ማፍ ካናን ያላቲ ጋፍካን ከበተን ጋተን ገረሰናቲስ ንደርባቹ ሶ ሌላ ማራጆች ያሉ በጣም ሰፊ የሆኑ ቴብሎች ሚያሰግራቹን ቴብሎች ለማስገባት ሚያሰግር ከሆነ እሱን ደግሞ እቺኛው እስከዛ ሞክሩና እቺኛው ካወቃችሁ በኋላ ወደ ቀጣይ ዙር ደግሞ እንዴት እሱን ደግሞ ወርድ ላይ ያዘጋጃችሁ ወይ ደግሞ ኤክሰል ላይ ተዘጋጀውን ያነሳችሁ በፈለጋችሁበት ሙድ አንስታችሁ እንዴት ወደ ላቴክስ ዳይሬክት
ፕሮግራሙ ኮፒ ማድረግ ወይም ደግሞ መቀየር እንደሚቻል አሳያችኋለሁ ማለት ነው። ለዛ ይሄኛው ቴብል እንዴት እናስገባለን የሚለውን እንደዚህ በዚህ መልኩ ማስገባት እንችላለን ለማለት ነው ማለት ነው። ሶ እስከዚህ እስካሁን እንዳየነው ቴብል እንዴት ክሬት ይደረጋል የሚለውን ትንሽ ሂንት ያደረጋችሁ ያገኛችሁ ምናምን ይመስለኛል። በዚህ መልኩ መሄድ ትችላላችሁ። ሞክሩት፣ እዩትና የሚያስቸግራችሁ ቦታ ካለ ደግሞ ኮሜንት ጻፉልን፣ እያየን እንሄዳለን ማለት ነው። ሶ ዚስ ኢዝ ሀው ቱ ክሬት ኤ ቴብል የሚለው ነው። ቴብል እንዴት ክሬት እናደርጋለን የሚለውን በዚህ መልኩ እንሄዳለን ማለት ነው። አናዘር ዋን ኢዝ ሀው ቱ ኢንሰርት ፊገርስ ኢን አወር ዶክመንትስ ሌተስ ሲ ቱጌዘር ከምብራሞ ፊገሪ ስለ ቴብል ላለ ትረ አማሞ አከምቲ ፓርኪ ያዳዳጋሹ ያንደ ከንዴ ወይላላችሁ አሁን እዚህ ላይ ፊገር እንዴት ማስገባት እንችላለን የሚለውን አብረን እናያለን። እኛ እየጠቀምን ያለው ሪፖርት ስለሆነ ሪፖርት ደግሞ ቻፕተር ነው የሚጠቀሙ ብለናል። ሶ ዚ ቻፕተር ዲስክራይብ ሀው ቱ ኢንሰርት ኢሜጅ አንደር ዚስ ኢን ላቴክስ ዶክመንትስ ሶ ዘ ዶክመንት ማስት ቢ ኦር አወር ኢሜጅ ኦር አወር ፊገር ማስት ቢ ሴቭ ኢን ፒዲኤፍ ኦር ፒኤንጂ ኦር ጂፒጂ ኦር ጂኤፍ በት most of them we are use png and jpg ብዙን ጊዜ ሴቭ አድርገን የምንጠቀመው png jpg እነዚህ ነው የምንጠቀመው። ግን በብዙ መልኩ ሴቭ መደረግ ይችላል። ግን ኮምፒውተራችን ሪፖርት እየተጠቀምን ስለሆነ png ብንጠቀም ወይም ደግሞ jpg ብንጠቀም በጣም አሪፍ ነው ማለት ነው። ከናፍ ኮምፒውተራን ከሚሆን ሴቭ ጎን የፈየደም ይሰና ዶክመንት ይሄን ገኘሰና ጋር ኮፒፈኑ ፒኤንጂ ኦር ጂፒጂ ጋር ኮፒፈነ ባይ ጋር ያጭ አስከተት ገሩ ጋር ፊገር ይገሽን ወንትን ስሪቲ ያረጩ ቀምኑ ዶክመንት ይሄን ጋር ፊገር ይወቂ ፋክ ይገሽ ወርባደኑ ፓኬጂን ደብለም ይላ ፓኬጂን አከ አራቲ ደብል አከቴ ቢዛ እንጀልነሰ ቢግን ካውላር የነጀል ቀምኑ ቢትኩም ማትለ በለምሮባ ፓኬጂን ዶክመንት ይሄን ከኛ ኦልት ጀልቀው ወርዶማ ዶክመንት ክላስ የነት ደብለም ቀው እንስ ማትየራማ አድ ዩስ ፓኬጅ ግራፊክስ የተፈና ተበልቀው ናቸው። እቺኛው ፓኬጅ መጀመሪያ ላይ ማስገባት አለብን። ዩስ ፓኬጅ ግራፊክስ ስፔሲፋይብል ኦፍ ዩር ዶክመንት ቢፎር ቢጊን ዶክመንትስ ቢጊን ዶክመንት ኦሶን ጀሊት ኢሳውልቲ ዩስ ፓኬጅ ግራፊክስ ይካን ሴንሲሱ ቀብናችሁ ማለጎቾ ወርባነ ፓኬጅሽ ወርባነቹ ተስማማ። እቺ ነገር አስተውሉ ሰሩ። ዩስ ፓኬጅ ግራፊክስ የምትለው ከቢጊን ዶክመንት ከሱ በላይ መግባት አለበት ማለት ነው። ከዶክመንት ክላስ በታች ሆኖ ከቢግን ዶክመንት በላይ መጻፍ አለበት ዩስ ፓኬጅ። ይሄንን ዝም ብላችሁ ይሄንን አታስገቡ። ከሆነ ሄዳችሁ ታች ሄዳችሁ ፊገር ማስገባት የምትፈልጉበት ቦታ ሄዳችሁ ፊገር ብታስገቡ አያወጣላችሁም ማለት ነው። ለዛ ኢረር ይላል። አናዘር ዘ ፎሎዊንግ ኮድ ዊል ኢንሰርት ኢሜጅ ኮድ ማይ ኢሜጅ ለምሳሌ ይሄኛው በፈለጋችሁበት ሴቭ ማድረግ ትችላላችሁ። ከዛ ያወጣላችኋል። ለዛ ምንድነው የምናደርገው ፊገር ለማስገባት ቢግን ፊገር እንላለን። ቢግን ፊገር ስንል ኢንድ ፊገር ይመጣል እና ማለት ነው። ንጽፎ ነገር ደግሞ ሁሉ እዚህ ማለት ይሆናል ማለት ነው። ቢግን ፊገር ማለት ኤች እዚህ ጋር የምታሳየው ሂር እዛ ቦታ ላይ ያስገባልን። አንዳንዴ ምን ያደርጋል ፊገሩና እኛ ምንፈልግበትና ሌላ ቦታ ሊገባ ይችላል። እኛ ደግሞ እዛ ቦታ ላይ ስለምንፈልግ ኤች ማለት ሂር ነው። ቲ ጋር ላይ ቶፕ ነው። ቢ ካረጋችሁ ደግሞ ቦታም ከስር አድርግልኝ ከላይ አድርግልኝ ወይም ደግሞ እዛው ቦታ ላይ አድርግልኝ ማለት ነው ማለት ነው። ከናፍ ጋፊ ገሪገችኑ ዲ ፓኬጅ ይከን ከጂ ዩስ ፓኬጅ ይከን ደበር ይቦዳ በከፈክቲ ገሽ በርባድነት ደም ማልጎና ቢግን ፊገር ከጀነ ገሽና ኢንድ ፊገር ይንፋ ወሮዚስ ስክሪፕታል ጋርተን ሁኑሞ ወሮዚስ ደበላ ማዳ ኢንክሉዲንግ ግራፊክስ እነ ኦኪን ካፕሽን ኢፕሶን ሲሰና ዲ ሌብል ሲሰን ዲጎና ምጅራ ሪ አከሪፈሪቲ ጎነ ፈይራ ነውተ ከሰና ኮንትቸ ወድኑ ባሬስነና ኤሰረት ገርዲታ ጋርምልጋ ሴንተርና ጎይደና ፊ ሴንተሪንግ ጎነ ፈየደም እንደንዴ እንደንዴ አገር ሲዛጭ ሂር ኤች ኢዝ ኢዝ ኤ ፕሌስመንት ስፔሲፋይድ ኦር ፕሌስመንት ኢዝ ሂር እዛው ቦታ ላይ እንዲሆን እንደምንጠቀመው ነው። ሲ ከሆነ ደግሞ ቶፕ ላይ እንዲቀመጥ፣ ቢ ከሆነ ደግሞ ቦተም ላይ እንዲሆን እንደምንፈልገው ነው ማለት ነው። ለዛ እስኪ አንድ ፊገርን ወስደን እንዴት እናስገባለን የሚለው እናያለን ማለት ነው። ሶ ዶክመንቱ ጋር እንሄዳለን። ላቴክስ ያለበት ቦታ ሄደን የቱ ጋር ነው የምናስገባው? ዩዝ ፓኬጁን ከምን በላይ ነው? ከቢግን ዶክመንት በላይ ኢሄርቲጋሽና ቢግን ዶክመንት ይላ ኦልት ይሄች ቢግን ዶክመንት ይሆነ አስተማል ጀና ባክ ስላሽ ቦታኒ ዩዝ ፓኬጅ ጋር ተን ምንስ ነው ዩዝ ፓኬጅ ተስረቲ ግራፊክስ እቺ እንደሱ ግራ
laateksii keessan irra geessanii peestii goota. Asirratti yuus paakeeji giraafiks kan jettu kana dookumantii keessanii olitti ka dookumantuu balaayi maccamara allabbatu maan dhageenyaaw yuus paakeeji giraafiksu izi magwaat allabbatu. Kazaa bu'aala lamisaale nyaa maasgabbaat nu fallegoo nagar aarmaa yoon yoon yefallegaachuun fiigar maasgabbaat nu fallegoo koon lamisaale kazaa iziiga maasgabbaat ka fallakuun izii boota laayi maasgabbaat ka fallakuun mindinoo maaragoo iziiga iziiga machee biigin dookumant ከቢግን ዶክመንት በታች ቢግንን እልና ቢግን እርጌተን የወረዱሰን ማልጎቱ አስራት ማን ገስጋችሁ በባ ፊገር ነዋ ፊገር ትላለች ስዝነቡ እሱ ራሱ ቢግን ፊገር የሚለው ያመጣል። ቢግንና ኢንድ ማል እዚህ ላይ ይመጣል። ቢግን ፊገር ኢንድ ፊገር ይመጣል ማለት ነው። ቢግን ፊገር ኢንድ ፊገር ማስገባቱን የምፈልጉትን ፊገር እንደዚህ ነው የምታመጡት ማለት ነው። ቢግን ፊገር ኢንድ ፊገር ከዛ አሁን የፊገሩ የቱ ጋር ይቀመጥ የሚለው በኋላ እናያለን። እሱን ትቼ ኢንክሉዲንግ ግራፊክስ ስትሉና ኢን ስትሉ ለራሱ ያመጣል። ኦፍ ማለት ኢን ጋር ስንጀተን ኢንክሉዲንግ ግራፊክ ስኬል ብሎ ያመጣል። እዚህ ጋር ለምሳሌ ስኬሉ ደግሞ ስንት አይነት ኢንች ይሁን ስንት ኢንች ስንል ስፋቱ የምታስገቡበት ፊገር በቃ ሳይዙ ስንት ያህል ይሁን ትንሽ ትልቅ የፈለጋችሁትን ቁጥር ማስገባት ለምሳሌ 0.25 ማለት ይችላላችሁ ኢንች ኢንች ከፈለጋችሁ ኢንች እንደዚህ ማለት ይችላል። እዚህ ጋር ምን እንደው የሚገባው ፊገር ሴቭ የተደረገበት በቃ ፊገር ኢዝ ኢን ዘ ሹበር ባደስን በቃ ሴቭ አስተሪደን ይባላል። እስቶቹ ከናፍ እኛ ፊገሩን ለምሳሌ ሄደን የፈለግነውን ፊገር ወስደን እዚህ ጋር እንዴት እናስገባለን የሚለውን አብረን እናያለን። ከናፍ ከም ፊገር ቼክ ዲስክሪፕሽን እና እንደዚህ ነው ወልላላ ፈከኛ ፊ ሎጎ ማቱ ዩኒቨርሲቲ ሄዱ ከነ ጋር ሹበር ባድ ጋናኒ ማልጎቹ ጋር ሎጎ ጋር ቆባቲ ደንታኒ ዶክመንቲ ከሰንቲል ሴቦቹ ካብ ዶክመንቲ ኢሰሰያ ፈየደ ማርተን ሰንገት ካንጎቹ ፍሞማልጎቹ ካምና ሎጎ ካና ስናፒንግ ቱል ደን ኮቱ ካምና ሰነቦር ሴቦቹ ካምና ኢዲት ተውቀው ወደ ዶክመንቱኒ ሰሞከም ዲጎን ለላላችሁ የኛው ሎጎ ስታችሁ ዛው ሴቭ ለማድረግ የምትፈልጉ ሆነ መጀመሪያ ሎጎን አስተካክላችሁ ኢዲት አድርጋችሁ በፒኤንጂ ወይም በጂፒጂ ማዘጋጀት አለባችሁ ማለት ነው። ለዛ እስኪ የፈለጋችሁ ሎጎ ይሄኛው ሎጎ እንዴት እናዘጋጃለን የሚለውን ቆርጠን እናስላለን። ከዛ ምን እናደርጋለን እዚህ ጋር ስታርት በተኑ ጋር መጥቼ እዚህ አካባቢ ላይ መጥቼ እዚህ ስናፒንግ ቱሉን ፈልጋለሁ ማለት ነው። ለምን ስናፒንግ ቱል ስም እዚህ ጋር ትመጣለች ማለት ነው። ስናፒንግ ቱል ይሄን አንበላ ከፈትኩኝ እናንተ ደግሞ በሌላ መንገድ ማድረግ ትችላላችሁ ካላችሁ ማለት ነው። ዘን እቺኛውን ነው የሚያመጣልኝ ስናፒንግ ቱሉ እቺኛውን ነው የሚያመጣው። ከዛ ኒው ላለው አዲስ ያረጋግጥ ስለሆነ ከዛ እቺኛው መፈልገውን ፓርት ብቻ ሰሌክት አደርጋለሁ። ፓርቲ በርባደን ቆፋ ሰሌክት ይወጥ ወከኛ ማቱ ሎጎን በርባደን አንተ ካና ተነጎረ ማልጎቱ ካና እርጊ ካና ስናፒንግ ቱሉ ያ ካርት ስነቂ ደቦዳ ምንድነው የምናረገው ኤዲት ጎቶቹ ኤዲት ዊዝ ፔንስል ኤዲት ኤዲት ኮና ኤዲት እናረጋለን። ለምን ዶቴን ትልቅ ነው የኛው ለዛኛ ደግሞ ፋይሉን ዳር ላይ ቀሮተን ማስተካከል ስለላለበት ኤዲት እንላለን ማለት ነው። ካም ሜክ ኤዲት ፋይል ኤዲት ፋይሉን ኤዲት ማረጋለን ማለት ነው። ከዛ ፋይሉን እዚህ ጋር ያመጣል። ፋይላችን ከኛኑ በናይ ራስረቲ ኦፕሽናል ገና ማን ባንቲ ፋይላችን እንደሆነ ኤዲት ሆነ ነው ፊደራ ሳቦለ ሰርፍነ ክሮፕ እንትሏን ነገር እናካለን ማለት ነው። ከዛ በኋላ ቺኛውን ወደ ቦታ ማለሳለ ማለት ማቱ ዩኒቨርሲቲ ቻስመን ባለ እቺኛ በራይት ሌፍት ያሉትን እና መታቻለ ማለት ኖርማሊ የሚፈልገው ሳይዝ ሰጠን ድረስ ማለት ነው። ከዛ እዚህ ጋር ደግሞ ስለዚህ ሆነ ኖርማሊ በቂ ነው። እቺኛ ክሮፕ አድርገናል። ከዛ እዚህ ጋር ምንድነው ክሮፑን ሰጨረስ ደን እንላለን። ደን እዚህ ጋር ደን እንላለን ማለት ነው። ከዛ ደን ካረግን በኋላ ሴቭ አለውንም ይሄኛው ክሮፕ አድርገናል ሴቭ እናደርጋለን። የማን ውስጥ ተፈልጋችሁ ሲመጣችሁ እኛ ሴቭ መሆን አለበት ሜኑ እንገባለን። ዘን ሴቭ እንላለን። ግን ሴቭ ስታረጉ ጋፍ ሴቭ ቦታኑ ፋይሉ የላቴክሱ ፋይል ያለበት ቦታ ሄዳችሁ ሴቭ ማድረግ አለባችሁ ማለት ነው። የላቴክሱ ፋይል ያለበት ቦታ ለምሳሌ እኔ ዶክመንቱ ዴስክቶፕ ላይ ነው ያለው ሄዳችሁ ዴስክቶፕ ካፈቱ ከዛ ኒው ፎልደር ውስጥ ነው ከኒው ፎልደር ውስጥ ገብቼ እዚህ ይሄኛውን ሴቭ ስናደርግ ለምሳሌ ሎጎ ስለሆነ ሎጎ ብዬ
ከዚህ ደግሞ በምንድን ነው ያለው? በPNG ስለሆነ ሎጎ ብለ PNG ሴቭ አረኩኝ። ሎጎ PNG ሴቭ ሆኗል። አሁን አንደኛ ለምሳሌ ሴቭ ሆኗል ለማለት እንጂ ሴቭ አረጋለሁ በውጭ በኩል ይደን ዴስክቶፕ ላይ ኤክስፕሬሽኑ መሆኑን ሴቭ ማድረግ ይችላል ማለት ነው። ላቴክስ ኒው ፎልደር ነው እዚህ ውስጥ ያለው። ዶክመንቱ እዚህ ውስጥ ሴቭ ስለተደረገ ነው ማለት ነው። እዛ ዶክመንቱ የኛው ሎጎ እዚህ ነው፣ ግን ሎጎ ብሎ አብቷል። እኔ ሴቭ ያደረኩት እዚህ ውስጥ አይደለም ማለት ነው። በትራይ ሴቭ ስላደረኩት እኛን ኮፒ ላደረገውና አሁን ያመጣሁትን ምን ውስጥ ነው ያለው? ሬዲ የምለው እዛ ዶክመንት ኦሬንጅ ሲምፕል ዶክመንት እንገባለን። ከዛ ላቴክስ ፎልደር ከዚህ ትራይ እዚህ ውስጥ ስላሉ እዚህ ውስጥ ቴስት አደርጋላችሁ። ትራይ እዚህ ውስጥ ቴስት እናደርጋለን። ምኑ ሎጎ መጥቶ እንደዚህ ይገባል ማለት ነው። ከእነዚህ የላቴክስ ፎልደሮች ናቸው ማለት ነው። እኛ እየተጠቀምን ያለ ነው ፎልደሮች ናቸው። ፎልደር ይፈየለማሩ ራስ ከሰናገላችሁ ከዛ ወደ ነው የምንመለሰው፣ ወደ ላቴክሳችን እንመለሳለን። እዚህ ጋር መጥቼ ስሙ ምንድን ነው ብዬ የጻፍኩት ሎጎ ብያለሁ። እዚህ ሎጎ ብያለሁ ዶት ፒኤንጂ። በፒኤንጂ ነው ሴቭ ያደረኩት። እዛ ሄዳችሁ ቼክ ማድረግ ትችላላችሁ ማለት ነው። በፒኤንጂ ሴቭ የሆነውን ሎጎ ዶት ፒኤንጂ። ቢም ፊገር አለ፣ ኢንክሉዲንግ ግራፊክስ ሰጥቼዋለሁ። ኢንድ ፊገር ነው ይሄኛው። ብዙም ጊዜ ኢረም የሆን ከሆነ ተመልሰን ቼክ እናደርጋለን ማለት ነው የትኛው ጋር እንደሆነ። አለስ አዘርዋይስ ራን ብለን መስራቱና ለመስራቱን ቼክ እናደርጋለን። ወጀቹ ቢሱዛ ራን ቦታ ይላሉ ኢረር ከንቲንግ ቦታ ይሞ እንሰራ ይፈማቸው ላይኒ ካረቲ ኢረሪ ከንቲ ከን አገር ሲሳሩ ኢረሪሳ ረዴ ራንጎቹ ላን ቼጎቹ ለንደኝ ሙባሳ ራንደ ከማ ኖርማሊ ያከን ራንጎደ ኩኖ ፊደራችሁ ሎጎ ሆን ገኝ አሰራት ፊደል መጥን በስደ የሚኑ በሽራችሁ ከና ፍሪን ወጀ ፊደራችሁ ሎጎ ሆን ፊደር ጋሩ አሰራት ሴንተሪ ረካውቱን በርባል አሰራት ሂየር አሰራት ሴንተሪ ረጎቹ በርባኩናማ ሌፍት አላይመንት ገረብት አረጅራ ካገሩ ሎጎ ይሮባዬ ሴንተሪ ረታ አንቴቪ ማልጎቹ ቀምና ሴንተሪ ረከትሪ ቀምናችሁ ከና አችዴ ሚላ ቴክኒክ ያረት ማልጎ ነቹ ቢግን ፊገር ያደም ነ አሰራት ቁፍ ነ ባክ ስላሽ ጀነ ሴንተሪንግ ባክ ስላሽ አድገን ሴንተሪንግ ሴንተሪንግ ተይበረስ ቢግን ፊገር ሴንተሪንግ አመላልቱ ብራሎ ማን ቀባቶች አሁን ሴንተሪንግ ስንል ምን እንደሚሆን ታያላችሁ። አሁን ቅድም እዚህ ሌፍት አላይመንት ላይ ነው የነበረው፣ አሁን እዚህ ጋር መጥቷል። አሁን በሰለም ፊገር ለዚህ ነው የሚገባ ማለት ነው። አከስጎተኒ ፈኪ ወሰበር ባደን በከበር ባደን ትከሹ እንደይሱት አከስጎተኒ ሎጎዳ ደብሉ ጥቂሱስ እንደይሱ እዚህ ጋር ፎንቱን ለምሳሌ 0.25 ያልኩትን እናንተ ደግሞ 0.3 ማለት ይችላልላችሁ እንድጨምርላችሁ ፈልጉ ከሆነ አከነሰኝ ደውል በርባዱ ሳናኒ አለከናን ሰርቲፊኬሽን እንደዚህ ፈከስቲን ሳይዚውን ጨናገሽ እንደዚህ ነው። ዩኒቨርሲቲ ማለት ካንጎተኒ ሎጎ ከሰ ኦኪን ፋኪቦን ጉሰከራ ጋራ ሰውጥራቴ ጉሰበር ባደኒ አለከናን ሴንሲሱ ሊደንዴሱ አከነ የሪቹ ሀላና ፋኪ ደደገሽ እንደዚህ ፋኪጋሽ ሳንሰና ሞሌ ልጎቹ በርባደኒ ኦካን ይገት ከኝ በርባደኒ ከኛፍ ፋኪ ሰናፍ ካፕሽኒ ወደረቲ አከ እኒት ጉርጋራም ዶተ ኢፕሰት የኒወርባች ሰው አንቴቪ ስለተደ እንደኔ ወቀኛፊ ፈክሲን ኢፕሰት ጀለሳ ካናክሩስታኒ እስቶክን ካፕሽን ደነ ኮኖሞ ሎጎ ሎጎ ኦፍ ማቹ ዩኒቨርሲቲ ሎጎ ካፕሽኒ ኢፕሰሳቴቱ ማለጋት ያንዙን ፈንጂስ ነገር ሲላስ ወንደ ብራንቴቱ ስለተጠኒ ፊገር 1 ይላል ሎጎ ኦፍ ማት ዩኒቨርሲቲ ካፕሽን ይሄሰን ጋር ካፕሽን የተኒ ወንደ ወርባለን ትበረይሰ ነው ሎ ፊገር 1 ሎጎ ኦፍ ማት ፊገር ኢንካም ብራውን ጋር ገዲት ፎቶይሞ ፊገር 2 ይላል እንዴ። አሁን ካፕሽኑን ሳስገባ ፊገር 1 ሎጎ ኦፍ ማት ዩኒቨርሲቲ ብሎ ነው ያሳየው። እዚህ ጋር የምታዩት ካፕሽን ሎጎ ኦፍ ማት ዩኒቨርሲቲ ብሎ ያመጣል። ሌብልም ማለት ትችላላችሁ እንደ ሪፈረንስ በኋላ የምትጠቀሙ ከሆነ ኤክስፕሬሽን እንደዛ ያርጋችሁ ብዙ አይነት ማስገባት ትችላላችሁ። ለምሳሌ እዚህ ጋር ሂር ማለት ቢግን ፊገር ብላችሁ ቺኛ እዚህ ችቦኛ ቦታ ብራኬት ቺኛ ብራኬት ትከፍቱና ማዕሉ ላይ ኤች አርጋችሁ ቺ ኤክስትራ ካላሚኔሽን ማርኳን ስትነኩ እዛ ቦታ ሂር ማለት እዛ ቦታ አስገባልኝ ነው። ከፈለጋችሁ ደግሞ ቲ ማለት ትችላላችሁ ቶፕ
ከላይ አድርግልኝ፣ ከፈለጋችሁ ደግሞ ቢ አድርጋችሁ ከታች አድርግልኝ፣ ፊገሩን ከታች አድርግልኝ፣ የፈለጋችሁን ፊገር ማስቀመጥ ትችላላችሁ ማለት ነው። እንደ የፈለጋችሁ ማስቀባት ትችላላችሁ ማለት ነው። ለዛ እንደዚህ አድርጋችሁ ፊገር ማስገባት ትችላላችሁ። በዚህ በኩል ተጠቀሙ፣ እንደዚህ እያደረጋችሁ ፕራክቲስ አድርጉ። ያስቸገራችሁ ነገር ደግሞ ካለ ኮመንት ላይ አስቀምጡልን፣ እሱን እያየን እንሄዳለን ማለት ነው። ለዛ እናንተ እዚህ ላይ ብዙ መያዝ ያለባችሁ ሴቭ ስታደርጉ በፒኤንጂ ነው። ሳይዝን ደግሞ ኢዲት አድርጉ፣ ብዙውን ጊዜ ላይወስድ ይችላል። ኢዲት አሪፍ አድርጋችሁ እንደ ቅድሙ ክሮፕ አድርገን እንደፈላጊ ማስገባት እንችላለን ማለት ነው። እንደሱን መለየት ነው። ዶት ፒኤንጂ እና ጂፒጂ ብትጠቀሙ በጣም አሪፍ ነው። ብዙውን ጊዜ እሱን ነው ፊገር ስለሆነ እሱን ነው የሚጠቀሙ ማለት ነው። ካፕሽን እንደዚህ እያደርጋችሁ ሌብሉን እያደርጋችሁ መጠቀም ትችላላችሁ ማለት ነው። ለዛሬው እዚህ ላይ ይበቃናል። የሚቀጥለው ደግሞ ማቴማቲካል ፎርሙላዎች እንዴት እናስገባለን የሚለውን፣ ፓወር ሰሜሽን የሚለውን እንዴት እናያለን የሚለውን አብረን እናያለን ማለት ነው። ራብዛራት ባ የሮብራት ሞሪሚን ወሮተን ካልኩሌሽን ወተ ማስ ተዳዳ ከሚባሬስን ከንዲሩስ ነው ሊላላ አመሰነት ኖርዶፋ ኢንፋነታ ከቻናሊ ከነሞ ወሪ ሀራተተን ሰብስክራይብ ጎረ ወሪ ካንሞ ኑዳ ወላ ጋፊቃ ወተ ማሰረት ሲገጋ ወጣ ዴማ ገለተው ማስ ንጀናች